ሰላም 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 እንደምን ሰነበታችሁ? መለከት የቴሌቪዥን ፕሮግራማችን ነው። በየሳምንቱ ዘወትር ቅዳሜ 6 ሰዓት ላይ ወደ እናንተ የሚተላለፈው፣ በድጋሚ ደግሞ አርብ ማለዳ 1 ሰዓት ተኩል ላይ የሚደገመው በኤልሻዳይ ቴሌቪዥን ኔትወርክ ብቻ የሚቀርበው የሙዚቃ ዝማሬ፣ አምልኮ፣ አገልግሎት አስተማሪ የሆነ ፕሮግራማችን ነው። ዛሬም ወደ እናንተ መጥቷል። አያልቅብህ እያልን በዝማሬ ከፍተነዋል። ዛሬ ለየት የሚያደርገው ደግሞ አንድ እንግዳ በመካከላችን አለች። እንትን እንግዳ እንግዲህ እያዘመርኩ ነው የጀመርኩት። ምን አይነት ቅኝት እንደዘመርን አይታችኋል። እንግዲህ የራሳችሁ ግምት ይኖራችኋል እዚህ ነገር ላይ ብዬ አስባለሁኝ። ዛሬ ከእሷ ጋር ትንሽ ጊዜ እናሳልፋለን። ህይወቷን ታካፍለናለች። ማንነቷን፣ ኬት እንደመጣች እንግዲህ ታስተዋውቀናለች ማለት ነው። መሀል ላይም እኔ እየገባሁ አንዳንድ ማቃቸውን ነገሮች አወራለሁ። ባለፉት ሳምንታት እንግዲህ ስለ ቅኝቶች ነው ስንነጋገር የነበር ነው እና ዛሬ የዘመርነው መዝሙር ዛሬ የታችን የዘመረችው በትንሹ ባጭሩ የዘመረችው ዝማሬ ባቲ ሊዲያን የሚባል የትዝታ ማይነር ሲግዝ ቅኝት ላይ የተሰራ ዝማሬ ነው። በኋላ ላይ እያየ ነው ልንደግመው እንችላለን፣ ጸባይ ካላችሁ ማለት ነው። ቀጥታ ወደ እንግዳይ ልውሰዳችሁ። እህታችን ውብአለም እንኳን ደህና መጣሽ። እንኳን ሰላም ነሻል? እግዚአብሔር ይመስገን። እግዚአብሔር ስምሽን፣ ከየት እንደመጣሽ፣ አገልግሎትሽን፣ ቤተክርስቲያንሽን ተመለከተ እስቲ ራስሽን አስተዋውቅን። እሺ፣ ስሜ ውብአለም ኃይሌ ይባላል። የመጣሁት ኦሮሚያ ክልል ጉጂ ዞን ላኪሶ ከተማ መካነ ኢየሱስ ነው። ላኪሶ መካነ ኢየሱስ? አዎ። ዋው! እሺ። እዛ በምንድን ነው የምታገለግየው? በኳየር ውስጥና አንዳንዴ በሶሎ። በጣም በነገራችን ላይ ላኪሶ ያላችሁ እንግዲህ እንደምታውቁት ከዛሬ 4 ዓመት በፊት አካባቢ ላገለግል ወደዛ ሄጄ ነበረ፣ በስልጠና ለማሰልጠን ማለት ነው። እዛ ነው የተገናኘ ነው። ከዛም ባሻገር ደግሞ የመለከት ቴሌቪዥን ፕሮግራም ተከታታይ ነበረች ላኪሶ ላይ ማለት ነው። እዛ ከባለቤቷ ጋር እና ከልጇ ጋር ይኖራሉ። መካነ ኢየሱስ ላኪሶ መካነ ኢየሱስ ላይ በዝማሪ ታገለግላለች። ቀድሞ ከነበረችበት አጥቢያም አንጻር እኔ ትኩረት ሰጥቼ እንድንቀራረብ እና አንዳንድ ነገሮችን አብረን እንድንሰራ ያልኩበት ምክንያት አለ። ያም ምንድን ነው? በፊት ታገለግ የነበረው የት እንደሆነ ራስሽ ብታወር ይሻላል። ያው መጀመሪያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነበር የማገለግለው። እዛ ነበርኩኝ። እዛ ነው እዚህ መጣሁት። አንጋፋይቱ ቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን ነበር የምታገለግለው። እንደ ጌታ ፈቃድ ሆኖ ደግሞ እግዚአብሔር በሰጣት ብርሃን እንደገና ደግሞ ወደ መካነ ኢየሱስ ቤተክርስቲያን መታ አሁን ታገለግላለች እና ዝማሪዎቿ በጣም የሚገርሙ ናቸው። በዚህ ጊዜ አንዳንድ ስራዎችን እየሰራን ነው አብረን በዝማሬ እና አሁን ቅድም የዘመርነውን መዝሙር እንኳን ስትመለከቱ ቅኝቱ ኢትዮጵያዊ የሆነ ነገር አለው። ውቢ ካሴት እንዳለች ሰምቼ ነበር፣ አንድ ቁጥር ካሴት። አዎ፣ እዛ ኦርቶዶክስ ውስጥ እያለሁ አንድ አልበም አለኝ። አሁን ደግሞ እዚህ እዚህ ከመጣሁ በኋላ ሌላ ወደ ህዝቡ የደረሰ አልበም ሆነ ሌላ ነገር የለም። ግን ያው አሁን እንደምታውቀው እየሰራን ነው። በቅርብ ጊዜ ታገለግያለች፣ አሁን ደግሞ እየሰራን ነው። አዲስ አበባ እየተመላለች ያሉ ለዛ ነው። በጣም ትልቅ ዋጋ ነው እየከፈለሽ ያለው። በጣም ነው የተገረምኩት፣ ምክንያቱም ላኪሶ በጣም ሩቅ ሀገር ነው፣ 500 ኪሎ ሜትር አካባቢ ነው። ከዛ እየተመላለሰች እዚህ አዲስ አበባ ስቱዲዮ አለ፣ ሌሎች ደግሞ ነገሮች አሉ እና ያን ዋጋ እየከፈለች ብዙ ወጪ እያወጣች ነው ያለው። እግዚአብሔር ደግሞ መልካም እንደሚያደርግ ተስፋ አደርጋለሁ። እኔም እንደ ዳይሬክተር ያው የምችለውን ያህል በጣም ቢዚ ሆኜ ባስቸግራትም የምችለውን ያህል ድጋፍ እያደረግኩኝ ነው። እግዚአብሔር በመልካም ፍሬ እንደሚባርከን በጥሩ ጣዕመ ዜማ ደግሞ እንደምትገለጥ ተስፋ አደርጋለሁ። በርቺ፣ እግዚአብሔር ከአንቺ ጋር ነው። ውብአለም ኃይሉ በጣም
ዛሬ ካንቺ ጋር አንዳንድ ነገሮች እናነሳለን። የዜማ አዘማመርሽውን በፊት በኦርቶዶክስን በነበርሽበት ጊዜ ያለው የቅኝት አለ መሳሪያው አለ ያ ነገር ውስጥሽ ላይ በጣም እንዳለ የሚገልጹ ነገሮች አሉና አሁን ይሄንን መዝሙር ስንዘምር አንዴ እንዘምርላችሁ በነገራችን መዝሙሩን አንዴ እንድገማትና ስለ መዝሙር ማውራት እንጀምራለን ማለት ነው። በኢትዮጵያ ውስጥ ካሉ ቅኝቶች ባቲ ሊዲያን ይባላል። ባቲ በሶስት ይከፈላል። ባቲ ማይነር፣ ባቲ ሜጀር እና ባቲ ሊዲያን ይባላል። እና ባቲ ሊዲያን ደግሞ ካራክተሪስቲኩ ሙዚቃ ለምታቁ ካራክተሩ ምንድነው? የትዝታ ማይነር ውስጥ ነው ያለው። አሁን ኤ ትዝታ ማይነር ነው የተጫወተው ያለው። ኤ ትዝታ ማይነር ውስጥ አንዳንድ ሁለት ሶስት ብሎ አምስት ብሎ ስድስት ነው። ስለዚህ ስድስተኛው ቁልፍ ላይ የሚያበቃ ቅኝት ነው ባቲ ሊዲያ ነው የሚባለው። አያልቅብህ ብላ እህታችን የጀመረችው ማለት ነው። እህታችን ባለ መዝሙር ላንቺ ምንድን ነው? መዝሙር እንግዲህ የገበኝን እግዚአብሔርን ቃል የሚገልጽበት መንገድ ነው። ያየሁትን የሰማሁትን በዝማሬ በኩል እገልጻለሁ ማለት ነው። ህይወት ማለት የሚገርም አገላለጽ ነው። የገባኝን ያወቅኩትን ያየሁትን የእግዚአብሔርን ነገር የምገልጽበት እኔ ደግሞ አንዱ ጨምር የዜማ ጥበብ መዝሙር ሲባል ሁሌ ያው በውስጡ ላይ ዜማ ስላለ ማለት ነው። እና እንዴት ነው አንቺ ከልጅነትሽ ወደ ዝማሬ አገልግሎት ያደላሽበት? በህይወትሽ ላይ ደግሞ ምን አይነት አቅጣጫ ያሳዩሽ ሰዎች ነው? ያው ከልጅነቴ መዝሙር ወዳለሁ። አንዳንዴ ከመውደድም የተነሳ ይመስለኛል። ያው እንደ ቅድም እንደነገርኩ የኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ነው ያደግኩት ብያለሁ። እዛ ውስጥ ያው በመዘምራን ውስጥ ላይ ያለን ያው ብዙ ጊዜ በመዝሙር ነው የምናሳልፈው እና ከዛ የተነሳ ይመስለኛል። መዝሙር ጸጋው ይኑር አይኑር አላቅም ነበር፣ ግን በጣም ውድ ነበር እና ያው አገለግል ነበር ከዛ የተነሳ ነው። እንዴት ነው እዛ በኦርቶዶክስ በነበርሽበት ጊዜ ትምህርቱ ምኑ ድምጽ ከአማረ በቃ መድረክ ላይ እንድትዘምሩ ያደርጋሉ? አይ ድምጽ ለአማረ ብቻ መድረክ ላይ አትወጣም። ብዙ የራሳቸው የሆነ ክራይቴሪያ አለ። ያንን ስታሟላ መድረክ ላይ ወጥተህ ትዘምራለህ እንጂ ብቻ ስለመጣልህ ወይ ደግሞ ስለምትዘምር ብቻ ወጥተህ አትዘምርም። ብዙ የሚታዩ ነገሮች አሉ። ከዛ አንጻር ነው ወጣምዘው ነው ከሚታዩ ነገሮች። ያው እኔ
እኔ እስከማቆረ ስነ መግባር ይታያል፣ መዝሙር የመዝሙር አጣጣልህም ይታያል። ዝም ብለህ ይመጣልን ዜማ ተናተለም ብቻ ከዛ ያ ትልቁ ነገር ያ ነው። የዜማ አጣጣል ዜማ አጣጣል ይታያል፣ መዝሙሩም ይታያል። መዝሙሩ ግን ግጥምና ዜማ ራስሽ ነበርሽ ምስትፊው ወይስ እንዴት ነው? ኦርቶዶክስ ያለው ትራዲሽን ለእኛ ትምህርት እንዲሆን በጣም ትምህርት እንዲሆን የምፈልገው ነገር አለ። ምክንያቱም አንዳንድ ነገሮችን ብንነቅፍም እኛ ከዚህ ቤተክርስቲያን ደግሞ በተለይ በቅኔ በዜማ በዘማሪነት የምንማረው ትልቅ ነገር እንዳለ እዛ እኔ እዛ በነበርኩ ሳለ የሌሎች ሰዎችን መዝሙር ነው የራሴን አልበም እስከሰራሁበት ሰዓትም ድረስ ቢሆን የሌሎችን ሰዎች መዝሙር ነው የምንዘምረው። ምክንያቱም የራሳችን መዝሙር ቢኖረን እንኳን ያው ሳንሱር ይደረጋል። ሳንሱር ተደርጎ አሳይተን እዛ ጥሩነቱ ማለትም ነቀፌታ የሌለው ሲሆን መዝሙሩ ሲጸድቅ ነው መድረክ ላይ ወጥተን የምንዘምረው እንጂ አንተ ስለተቀበልኩ ብቻ ማንም ሳንሱር ሳያረገው ሳይታየልህ ወጥተ መድረክ ላይ አዘምረው ያ ነገርም ስላለ አንተ ደግሞ ሳንሱር የተደረጉ መዝሙሮችን ነው የምዘምረው ብዙ ጊዜ ያንተ ገና በዛ ስር እስኪያልፍ ድረስ ማለት ነው እንጂ እነዚያ የሌሎቹ ሰዎች መዝሙሮች ሳንሱር ተደርገው ያለፉ ይዘምራሉ ማለት ሳንሱር የሚያደርገው ትክክለኛው አካል ማን ነው? ቤተክርስቲያን ነች። እኔ እስከሚገባኝ ድረስ ቆናናን ጆክ ኢየሱስ ናቸው ዘማ ማን ነው የሚያደርገው? አለ የዛ የስብከተ ወንጌል ክፍሎች አሉ በህብረት እነሱ ያያሉ። እኔ እንግዲህ እኔ እስከ ማቆ ድረስ እኔ መዝሙር ስሰራ ለማድረግ ላለበት አባላ እንትኖች ሰጥቻቸው ነበርና ያደርጋሉ። ለምሳሌ እጽጽ ካለበት በእነሱ አካሄድ እጽጽ ካለ ይሄ እጽጽ ነው ይቀራ ይባላል። ለሚያውቁ ሰዎች እዛ ውስጥ ሆኖ የሚያውቁ ሰዎች ታሳያለህ እንጂ ያው ቤተሰብ መሪዎች ስለሆኑ ብቻ አሰጠም እዛ ስጠህን ነገር ትቀይራለህ ማለት ነው። ከዛ ሁሉን ነገር ጠብቆ ሲያልቅ ያው መዘመር ትችላለህ። እንደዛ ነው። የመጀመሪያ አልበምሽን ስትሰሪ የነበረው ሁኔታ ነው አይቶ እንዴት ነበር? አዎ እንደዛው ነው እንደዛው ነው። ግን እኔ አይደለሁም የሰራሁት ብዙ የኦርቶዶክስ ቤተክርስቲያን ልጆች ነበሩ የዛን ሰዓትም አሁን ብዙዎቹ ወደዚህ መጥተዋል። እነሱ ናቸው መዝሙር ዜማ ግጥም የሚሰሩትና እዛኔ እንዲህ መቀበል የሚባል ነገር ብዙ እኔ እንትን ነበርኩምና አሉ ልጆች እነሱ ናቸው የሚሰሩት። በጣም ጥሩ። በያው ከዛ ከዝማሪ አልወጣሽም ወደዚህ መጥተሽና እንዱም ምክንያት የሆነሽ ነገር ለልጆች የሚያስተምር ኖር ምንድን ነው ምክንያት የሆነሽ? ያው ምክንያት ኢየሱስ ነው። ያው ምክንያቱ ሌላ ምክንያት የለውም። ኢየሱስ ነው። አሜን። አዎ ኢየሱስ ነው። በጣም እንጣለው። አዎ በቃ እሱ ነው አባብሎ ያመጣልና እሱ ነው። ሌላ ነገር የለኝም። የነበረሽ ግንኙነት ጥሩ ነው እኮ ጋንደ ነገርሽ ከማ ከቤተክርስቲያን ጋር የነበረሽ ግንኙነት ከኢየሱስ በምን ጤናማ ግንኙነት ነበር? ከኦርቶዶክስ ጋር ነው። አዎ አዎ ጤነኛ ግን ይላልኝ። ያው እንደዛ ስትኖር እንደማንኛውም ሰው ሁሌም ሰላማዊ ሆና ትኖርምና እንደ ቤተሰብ ወይ ደግሞ እንደ ያው ቸርች እንደ ቤተክርስቲያን እንደመሆኑ መጥን ስታጠፋ ቆጥቆነጣለ። ያው እንደዚህ ነገሮች አሉ። ግን እኔ ስመጣ ጤነኝነት ነው። ምናልባት መዝሙርሽ ውስጥ ኢየሱስ ሚለውን አብዝተሽ ነው? አዎ ኢየሱስ ሚለውን አብዝቻለሁ። እኔ ግን ስላበዛውም ጭምርም ብቻ ነው ብዬ አላስብም። እኔ ራሴ ስለፈለኩ ነው ወደ ጌታ የመጣሁት። ጥያቄው እኔ በጥያቄ ነው መሰረቱ ወደ ጌታ የመጣሁት። ጥያቄ የሆኑብኝን ነገሮች ራሴ በነዛ ነገሮች የተነሳ ነው ወደዚህ የመጣሁት። በዛ ነው። በጣም እግዚአብሔርን እናመሰግናለን ስለአንቺ ህይወት፣ በአንቺ እግዚአብሔር ስለጀመረው ነገር። በጣም በርቺ ማለት ፈልጋለሁ። እንግዲህ በተደጋጋሚ እንደምለው ማለት ነው ስለ ቤተሰብሽ ጥቂት ነገር ምንም ብሎ ነገር የለም። ባለቤቴ ያው በዝማሬ ውስጥ አይደለም፣ በዝማሬ አያገለግልም።
ያው ከኔ የበለጠ ግን አገልጋይ ነው እሱ። ኦኬ። ምንድን ነው የሚሰራው? እሱ የግል ስራው ነው። ፋርማሲስት። ፋርማሲስት። ሸክሱስ ፋርማሲ አለ? አዎ። ሰምታችኋል? እሺ። ሸክሱ አካባቢ ያላችሁ። አዎ። ያንቺስ አሁን ማለት ሙሉ ጊዜ ነው ቤተክርስቲያን የምታገለግዩ ወይ? አይ ሙሉ ጊዜ አላገለግልም። ምን ያው እየሰራሽ? አዎ እየሰራው ነው ማገለግል። በጣም ጥሩ። ምንድን ነው የምታስቢው ቀጣይ ነገር? ምን እንጠብቅ የሚለውን ነገር እንግዲህ ከዚህ ቀጥሎ እንግዲህ ያው አልበሙን እየሰራን እንደሆነ ታውቃለህና። አዎ። ያን አልበም እንግዲህ አሁን ላይ እሱን ለመጨረስ ነው ያለኝ እንትን። ከዛ ቀጥሎ እንግዲህ ያው እግዚአብሔርን በተሰጠኝ ነገር ሁሉ ለማገልገል ራዕይ አለ። አንድ ደግሞ ላዘምርሽ ነው፣ በጣም የወደድኩት መዝሙር አለ። ኢትዮጵያዊ ቅኝት ገብቶብሻል ውስጥሽ። ደግሞ በኪቦርድ ሳይሆን በክራርና በማሲንቆ እንደዛ ነገሮች ናቸው። በጣም ደግሞ በጣም ሰፖርት የሚያደርጉት ለምንድን ነው? አንዳንድ ጊዜ እነዚህ ቁልፎች ውስን ይሆናሉ። አሁን አንዳንዴ ማሲንቆ ላይ የምናገኘው ድምፅ እዚህ ጋር አናገኘውም። ማይክሮቶን ይባላል እና ከሴሚቶን ያነሰ ነገር ስለሆን ቅኝት የለቀቀ አይነት ነገር ይመስላል። ግን ማሲንቆ ላይ እንደዚህ በጣም ራሱን የቻለ ቅኝት ነው። ያው እንደነገርኳችሁ ነው። በዚህ ጉዳይ ላይ ስኬል እና ቅኝት የተለያዩ ናቸው። አንድም ናቸው፣ የተለያዩም ናቸው። ስኬል በምንልበት ጊዜ የሚነኩት ቁልፎች ናቸው። ቅኝት ሲባል ግን አባባሉ፣ አክሰንቱ፣ ውስጡ ላይ ያለው ኢንቶኔሽን ጨምሮ ያለ የሚፈጠር ነገር ነው እና ኢትዮጵያዊ ነገሮች ብዙ ጊዜ ከእንደዛ አይነት ነገሮች ጋር በጣም ሄዱ ናቸው። በርቺ፣ እዚህ ነገር ላይ በጣም ነው ማበረታታት የምፈልገው። ሁሉ በመጨረሻ በህይወትሽ ላይ እንደው በጣም የረዱሽ ሰዎች፣ መንፈሳዊ ነገር የሚያስተማሩ ሰዎች ስለ ሸክሶ መካከል ያርካል አለ ሰጥሽና ወደ መጨረሻው እንሄዳለን። በብዙ ነገር ያው እኔ እንትን ብልም ያው ወደዚህ ስትመጣ ትንሽ የመዝሙሩ ሁኔታ ይከብዳል ማለት ነው።
ያለ ይመሳረ ከመሳረ ጋር ያለ መግባባት ምናምን ትንሽ ይከብዳልና ከዛ አንጻር ግን እኔ እንዲገባኝ በጣም በብዙ መንገድ ይጥራሉ። እኔ እዛ ያለውበት መካኒዝም ማለት ነው ሻክሶ መካኒዝም እና ተስፋ እንዳልቆርጥ በጣም በብዙ መንገድ ይረዱኛል። እና እንዲያ ነጥዬ ምላቸው የሉም ሰዎችና በጣም ሸበጣው ነው ይረዱኝ በጣም አመሰግናለሁ። ሻክሶ መካኒዝም ቄሶች ማገልገል ማገልገል ጀምሮ ምንም ማገልገል ይላል። አንደኛው አገልግሎት ክፍል ላይ ያለው ሰው ሌላኛውም ላይ ስላለ ያው መነጣጣላት ይችላልና በጣም ብቻ ሁላቸው ከጎንሽ ናቸው። አዎ ናቸው። ሻክሶ መካኒዝም በዚህ ሰዓት በጣም እኔም ከልቤ አመሰግናችኋለሁ። ሄጄ 4 ቀን ስልጠና በሰጠሁበት ወቅትም ያየሁት ነገር እጅግ ደስ የሚል ነበር። ዳግመኛ እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር ይባርካችሁ። ከህታችን ጎን ቆማችሁ ብዙ ነገር ድጋፍ እያደረጋችሁ ስላለ እኔም እየሰማሁ ነው። እሷም ከምትለውም በላይ ብዙ ነገር ነግራኛለች እና እስከ መጨረሻው ድረስ ህታችን ውስጧ ያለው ነገር በዚሁ ኢትዮጵያዊ በሆነ ጣዕመ ዜማ ውስጥ ሆኖ መልእክቶቹ በጣም ይገርመኛል። አንዳንድ ግጥሞቹ ራሱ አገጣጠማቸው እና ስለኔ ደሙን ያፈሰሰውን በርጥም መስቀል ላይ የተሰቀለውን ማለት በጣም ጥልቅ የሆኑ ቅኔዎችን አይቻለሁ ዝማሬ ውስጥ እና ይሄ ነገር ለህዝቡ እንዲደርስ እያደረጋችሁ ያለው ድጋፍ ትልቅ ነው። እኛም እግዚአብሔር በረዳን መጠን እናግዛችኋለን። እንዲሁም በዚህ ጊዜ መዝሙር መሆን አለበት የምትይው ነገር አለ ወይ? በተለይ በፕሮቴስታንቱ አዘማመር ላይ ያለሽ አስተያየት ምንድነው? እኔ እንግዲህ ቀጥታ አንቺ ከዛ ወደዚህ ስትመጪ አዘማመሩንም ወደኛ እንድትቀይሪ አልፈለኩም። ያንንም ስንገናኝ ያልኩት ነገር ያ ነበር። ለምን ያው በዛው ባለሽ ከለር በዛው በኢትዮጵያዊ ከለር ውስጥ ሆኖ መዘመር ይቻላል። ምክንያቱም የፕሮቴስታንቱ የሙዚቃ አግባብ ሚሽነሪዎቹ ከውጭ መጥተው ስላስተማሩ ከዛ በጣም ዘመናዊ የሆነና መሳሪያ አጠቃቀሙ ነፃ ነው ማለት እንደ ኦርቶዶክስ ዶግማ የለውም። ለምሳሌ የአምልኮ መሳሪያዎች የተባሉ ክራር፣ ማሲንቆ፣ ቅኝት ምንድነው በገና የሚባሉ ነገሮች ናቸው። እኛ ጋር ሲመጣ ደግሞ ይሄው ኤሌክትሮኒክ የሆኑ ነገሮች ሁሉ እንጠቀማለን። ያ የዶግማ ልዩነት ነው፣ ምንድነው የዶክትሪን ልዩነት ነው። ዋናው ልብ ነው ስለምንል እኛ መሳሪያው ችግር የለውም እንላለን። እዛ ደግሞ አይ ወደ አምልኮ የሚመራን ከእግዚአብሔር ጋር የማገናኘት ተቀመ ያለው እነዚህ መሳሪያዎች ናቸው ያሬድ ያስተማረን የሚል ደግሞ የራሳቸው ዶግማ አለ። ያ እናከብራለን፣ ችግር የለውም። ምክንያቱም እውነት ዋናው እውነት ስለሆነ ማለት ነው። በኪቦርድም ዘመርሽ በበገናም ዘመርሽ ዋናው ነገር በውስጡ ያለው እውነት ስለሆነ እኔ ያንን አከብራለሁ፣ የራሳቸውን ከለር። እኔ እንደውም በጣም በብዙ ነገር መቀናበት ጊዜ አለ በኦርቶዶክስ የዝማሬ ስርዓት። አሁን እንዳልሽው ለምሳሌ አንዱ በጣም የሚያኮራው ነገር ማዕከላዊ የሆነ እርማት የሚሰጥበትና ኮሜንት እንድነው እንዳልሽው ሳንሱር የሚደው ነገር እኛ ጋር የለም። አንዳችን ለአንዳችን እንኳን ለማሳየት ብዙ ፈቃደኛ አይደለንም። እንደገና ማዕከላዊ የሆነ ደግሞ አባቶች መዝሙር የሚያርሙ አባቶች አሁን ከወጣ በኋላ መተቸት ነው እኛ ጋር ያለው። ይሄ ከሞላ ጎደል በዚህኛው ቤተክርስቲያን የምናየው ነገር በጣም ደስ የሚል ነው። እና እኔ ባንቺ በኩል እንዴት ታይዋለሽ መዝሙር? እንደው ምትወጂውስ ዝማሬ በተለይ በኛ በፕሮቴስታንት ውስጥ ያለው ዝማሬ ላይ ያለሽ አስተያየት ምንድን ነው? ያው መዝሙሮቹ ደስ ይላሉ፣ ጥሩ ነው። ግን ያው ብዙ ጊዜ እኛ የምናመለከው እግዚአብሔርን በእውነትና በመንፈስ ነው እና አንዳንድ ጊዜ መዝሙሮቹ ሳይነኩን ውስጣችን ሳይነካ ላያችን የሚነካበት ሁኔታ ይመስለኛል። አንተ ቅድም እንዳልከው ከምንጫወትበት ከምንዘምርበት ስልት አንጻርም ይመስለኛል እና ብዙ ጊዜ በቃ ሰው ዝማሬው ሲዘምሩ ዝማሬው ገና ውስጣችንን ሳይነካ ወይ ደግሞ ዘማሪውን ሳይነካ ነው ላዩን ነው የሚነካው። ያ ማለት እየዘመረ ቶሎ ብሎ አይዘለል አይደለም ማለትም፣ ያው በገባ መጠን ነው የምታመልከው። ግን መጀመሪያ ውስጥን ቢነካ
ውስጥን ነክቶ ከዛ በኋላ የፈለገ ነገር ብትሆን ችግር የለውም ስትነካ ማለት ነው። ግን ሳትነካ ቅድም እንዳልከው በመሳሪያ እንትን የሚለው ነገር እኔ በበኩሌ እኔ ኢትዮጵያዊ ነኝ፣ ግን ኢትዮጵያዊ ቅኝቶችን ስለ ኢትዮጵያዊ ፕሮቴስታንት ነኝና ኢትዮጵያዊ ክርስቲያን ነኝ ማለት ነው። እና አንዳንድ ጊዜ ያው የምንወጣበት እንትን ከእንትኑ ውጪ ነው፣ ከኛ ከማህበረሰቡ እንትን ውጪ ስለሆነም ነው ብዬ አስባለሁ። አንዳንድ ጊዜ ያ ሊሆን ይችላል። እና ደግሞ ሰው ከዝማሬው ይልቅ ፎከስ የሚያደርገው በእንትን ላይ ነው፣ መሳሪያ እንትን ላይ ነው። እና ያ ነገር ባይኖር ቢቀንስ ብዬ እላለሁ። እኔንም በዛው አጋጣሚ ስላልገባኝም ይሆናል እና ያስቸግረኛል፣ በጣም ስለሚያስቸግረኝ ያ ቢሆን ብዬ አስባለሁ። አሁን አንቺ ስትዘምሪ እንኳን በኪቦርድ ሪትም ውስጥ ገብቶ በዛ አይነት ብዙ አይመቸሽም? አዎ፣ በየትኛው መድረክ ላይ ነው መዘመር ይከብደኛል። እንደ በከበሮ ቢዘምር ይቀለኛል ቻይ ማለት ነው። ምክንያቱም አሁን አንተ ስትሰራልኝ ምናምን ወይ አንተ ስትጫወትልኝ ምናምን ነው ያንን ነገር የምታመጣው። እኔ አሁን ስትጫወትልኝ ከእንትኑ ይልቅ ነው መዝሙሩን እዛው አንተ ውስጥ አገኛለሁ ማለት ነው። ግን አሁን ሌላ ቦታ ላይ ያን እንደዚህ ነገር የለም። በጣም ያስቸግራል። በጣም ሁሉም ሰው ተነስቶ አንተ የምትለው ሌላ፣ ያ እነሱ የሚሉት ሌላ ነው እና ያ ነገር ትንሽ ያስቸግራል። በጣም ያስቸግራል። ዞሮ ዞሮ ያው ሙዚቃዎች የየራሳቸው በዓለም ላይ እንኳን ኢትዮጵያ ብቻ አይደለም ወደ ህንድ፣ ወደ ፓኪስታን፣ ወደ አረብ፣ ወደ ደቡብ አፍሪካ ወደ ስቴጂ በጣም ብዙ አይነት የሙዚቃ ዝርያ ነው ያለው። እንግዲህ ያ ሁሉ በየማህበረሰቡ ውስጥ ያለውን ህዝብ ያረካል። ማለትም ሁሉም የለመደው ቋንቋ ነው ያው ይመስለኛል። አንቺም የተቀዳሽበት ቦታ እና የቆየሽበት የዜማ ዘውግ ውስጥሽ ላይ ያለ ይመችሻል። ፋይን በቃ እዛ ውስጥ ነው አንቺም። እኔ ለዛ ነው የእኛ ስታይል ላይ መተሽ መታገል የለብ አንዳንዱ መቶ ፊት የሚያደርግ አለ። ግን ደግሞ አንቺ ደግሞ ውስጥሽ ላይ ፍላጎቱም ከሌለ በዛው አዘማመር ላይ በዚህ ቀስ ባለው እንደገና ደግሞ የዜማ አጣጣሉም ራሱ አንቺ እንዳልሽው በተማርሽው እዛ በተማርሽው የዜማ አጣጣል ሆኖ እውነትን ማስተላለፉ በጣም ጥሩ ነው ብዬ አስባለሁኝ። በጣም ነው የማመሰግነው። እንግዲህ በዚህ አጋጣሚ ትንሽ ያለሽን ነገር በዚህ አጋጣሚ አዲስ አበባ በመጣሽበት የመለከት ቴሌቪዥንም ፕሮግራም ተጠቃሚና ተገልጋይ ስለነበርሽ ለሌሎችም አስተማሪ የሆነ ነገር ከማስተላለፍ አንጻር ነው። በርቺ፣ እግዚአብሔር ከአንቺ ጋር ይሁን። እንደው መጨረሻ ማስተላለፍ የምትፈልጊ መልእክት ካለ በዚህ እንዘጋለን። ለህዝቡ የምታስተላልፊ በተለይ አንድ መዝሙር አለ ስለ አንድነት የዘመርሽው እና ከዛም አንጻር ያው እንዲህ ካልከው መዝሙር አንጻር ከሄድን ያው መዝሙሩ የሚለውን ታውቃለና አስመሳዮች ባንሆን አማኞች፣ በተለይ በጌታ የምናምን ሰዎች ክርስቲያን የተባልን ሰዎች አስመሳይ ምግባር ባይኖረን እግዚአብሔር ከማይወድበት መንገድ ማንም ሰው በእርግጥ ያው ንጹሕ ነው ወይ ደግሞ ኃጢአትን አይሰራም ብሎ መናገር ይከብዳል ከሁላችንም ማለት ነው። ግን አንዳንዴ ማስመሰል ነገር ባይኖረን ያው መዝሙርም የሚለው ነገር እንደዛ ነው እና ባናስመስል አንድነት ቢኖረን ፍቅር ቢኖረን የሚል ነገር ማለት ፍቅር ከሌለን ምንም ከሰማይ እሳትን የሚያወር ጸጋ እንኳን ቢኖረን በመላእክት ልሳንም ብንናገር ውድቅ ነው። ምክንያቱም የእግዚአብሔርም የሚናገረው ነገር ነው። ፍቅር ከሌላቸው እንደ ጨው ጽናጽል ናቸው የሚል ነገር ስላለ በቃ ፍቅር ቢኖረን ሁላችንም በህብረት ማለት ነው። በተለይ ደግሞ ያው በቤተ ክርስቲያን ውስጥ ነው ይህን ነገር እግዚአብሔር ሁላችንንም ይርዳን። አንድ ልብ ይኖረን፣ አስመሳዮች አንሁን፣ ፍቅር ይኖረን የሚል መልእክት እህታችን ውባለም ኃይሉ ታስተላልፋለች። ከሸኪሶ መካነ ኢየሱስ እንግዳችን ሆና ዛሬ ስለተገኘች እንግዲህ ውቤ በአድማጩ በተመልካቾች እና በራሴ ስም በመለከት ቴሌቪዥን ስም አመሰግናለሁ። እግዚአብሔር ዘመንሽን ሁሉ ይባርክ፣ የምትሰሪ ሁሉ ይከናውንልሽ። ውድ ተመልካቾች የዛሬ ሳምንት በሌላ ፕሮግራም እንገናኛለን። ከእህታችን ውባለም ጋር ያለን ቆይታ እዚህ ላይ ተጠናቋል። እስከ ሳምንት የእግዚአብሔር ጸጋ ከሁላችን ጋር ይሁን።